ሰላም እንደምን ከርማችኋል ተመልካቾቻችን ይህ በጂኤምኤም ቴሌቪዥን የሚቀርብላችሁ ሳምንታዊው ነጻ መድረክ ሲኛው ዝግጅታችን ነው ሳምንቱን ጠብቀን እንደገና ተገናኝተናል ባለፈው ሳምንት አንድ ርዕስ ጀምረን እንደነበረ ሁላችሁም ታስታውሳላችሁ የባለፈው ሳምንት ጎግ ማንጉግ በሚል ወይም ደግሞ በመጨረሻው ዘመን ላይ ውይይት እንዳደረግና ብዙዎቻችሁ ደግሞ ያንን ተመልክታችሁ የተለያዩ አስተያየቶችን ወደኛ አድርሳችኋል ሁላችሁንም አመሰግናችኋለሁ እግዚአብሔር ባርካችሁ እንግዲህ ይህ ልብ የሚያንጠለጥልና ደግሞ ልናቆይ የሚገባ በጣም ጠቃሚ የሆነ ትምህርት በመሆኑ ሁላችሁም እንግዲህ በየቤታችሁ ሆናችሁ ቀጣዩ ክፍል ምን ይሆናል ብላችሁ እየጠበቃችሁ ስለሆነ ሁላችሁንም እንግዲህ እስከመጨረሻው እንድትከታተሉ ጋብዛችኋለሁ ዛሬ እንግዲህ መልሰን ከባለፈው ቀጣይ የሆነ እንግዶቻችንን መልሰን ተገናኝተናል ከባለፈው እንግዶች ደግሞ ተጨማሪ እንግዶችም ዛሬ ያሉን አብሮን የነበሩ እንደዚሁም ደግሞ ከውጭ ሀገርም የሚሳተፉ ይኖራሉ የዛሬ እንግዶችን ላስተዋውቅና ባለፈው ሳምንት አብሮን የነበሩት ፓስተር አብነት አባቡና ሐዋርያ ሀብታሙ ቢያዝን ባለፈው ሳምንት ነበሩ ዛሬ ደግሞ ተጨማሪ እንግዶች ዶክተር አምሳሉ አየለ ያው በኢትዮሎጂ ተመራማሪ በመሆኑ በመካከላችን አለ እንደዚሁም ደግሞ ፓስተር ሄኖክ አፎርቅ በመካከላችን አለ ፓስተር ሄኖክ አፎርቅ ደግሞ በዚሁ በመጨረሻው ዘመን ላይ በተለይ ደግሞ ዮሐንስ ራእይ መጽሐፍን በተመለከተ አንድ ጥናት አድርጎ በዛ መጽሐፍ ጽፏል ስለዚህ ራእይን በደም ታብራራልናለን ብለን ተስፋ እናደርጋለን እንግዶቼ ሁላችሁም እንኳን ደህና መጣችሁ እንግዲህ ባለፈው ሳምንት ውይይት ከተደረገ በኋላ የተለያዩ አስተያየቶች ደርሰውናል እናንተ ደግሞ ስልካችሁ ስለተቀመጠ መቼም በቀጥታ ነው ስልክ የተደወለላችሁ ስለዚህ ምን እንደተባላችሁ ተነግሩናላችሁ ከዛ ፊት ግን ከውጭ ሀገር የደወሉ በተለይ ሁለት ሰዎች አሉ አንደኛው ከደቡብ ኮሪያ የደወለልን ወንድማችን ካሳሁን ነው ወንድማችን ካሳሁን የባለፈውን ውይይታችሁን ከተከታተለ በኋላ እናንተንም ደውሎ አግኝቷችኋል መሰለኝ ሁለታችሁ አንተን አግኝቷል በስልክ ተገናኝታችኋል አዎ ስለዚህ መልእክት አለው አሁንም በቀጥታ መስመር ሆኖ እየተጠበቀን ይገኛል የተናገረውን ነገር እናዳምጥና ወደሚቀጥለው ደግሞ ተመልካቻችን እንሄዳለን ሰላም ጤና ይስጥልኝ በጂኤምኤም ቴሌቪዥን በነጻው መድረክ በመጨረሻው ዘመን በሚመለከት በሐዋርያው ሀብታሙና በፓስተር አብነት መካከል የተደረጉትን ውይይቶች ተከታትያለሁ ውይይቱንም ሁለቱንም በሚገባ አይቻለሁ የመጨረሻው ዘመንን በሚመለከት ነው እዚህ በመጨረሻው ዘመን ሁለቱም ካደረጉት ውይይቶች የተለያዩ ሐሳቦችን ሰንዝረዋል ምናልባትም በተሻለ በፓስተር አብነት በኩል ተከክለኛውን ወይም ደግሞ ተገቢውን በተገቢው መንገድ ተገልጿል ብዬ አምናለሁ ያ ምንድነው በርግጥ አሁን የራሻ ዩክሬንን መውረር ከመጨረሻው ዘመን ጋራ በፍጹም ከመጨረሻው ዘመን ጋራ በፍጹም ሊገናኝ የሚችል አይደለም ምክንያቱም በማቴዎስ ወንጌል ምዕራፍ 24 ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ከነገራቸው ከየምጣር መጨረሻ ከመልክቶቹ አንዱ ነው ምናልባት ሐዋርያው ሀብታሙ ወስዶ ሊያገናኝ የሞከረው ምንድነው ጎግ እና ማጎግ ከሚለው በእዝቅኤል ላይ እዝቅኤል 38 ላይ በተጠቀሰው 28 38 እዛ ላይ በተጠቀሰው እሱን ከሱ ጋር አገናኝቶ አሁን የራሻ ጦርነቱን ማንሳት ምናልባትም የተነገረው ትንቢት መዳረሻ ነው ብሎ እንደሚያምን ነው ከውይይቱ ከሱ ሀሳብ ረዳይ ቻልኩት በርግጥ እሱ እንደተከሰው ሳይሆን ማንኛውም ነገር ቀደም ተከተል አላቸው ምክንያቱም ለዚህ በቂ ጥሩ አስረጅ ይሆናል ብዬ ገመትኩት በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር ከቁጥር 1 እስከ 4 በተሰሎንቄ የሚኖሩ ክርስቲያኖች ምናልባትም በዚህ በመጨረሻው ዘመን ድጅታ ውስጥና ግርግር ውስጥ መደናገጥ ውስጥ በነበሩበት ወቅት ሐዋርያ ጳውሎስ የላከላቸው መልእክት አለ እሱን ገብተን ማየት እንችላለን አትኩሮት የሰጠው ጳውሎስ እዛ ላይ አትሸበሩ አትደናገጡ እኛ ከነገርናችሁ ውጭ ወይም በመንፈስ ከተገለጠ ውጭ ሌሎች እንዳያስቷችሁ ብሎ ይናገራል እና ምናልባትም የመጨረሻው ዘመን በሚል ብዙ ጊዜ ብዙ ሰው የተለያየ መረዳት አለው የመጨረሻ ነው ብሎ የመጨረሻ ሐሳቡን አሁን ያለበትን ሰው ሁኔታውን ገምግሞ የመጨረሻ ላይ ያለ ነው ብሎ ልክ እንደ ተሰሎንቄ ክርስቲያኖች ሰው ሊደናገጥና ሊሸበር ይችላል
እና ጳውሎስ ለነሱ ያላቸው ምንድነው አስቀድሞ ያመጽ ልጅ ሳይመጣ ክርስቶስ አይመጣም ነው ያለው። ስለዚህ አሁን ባለው ሁኔታ ላይ ያመጽ ልጅ አልመጣም። ቀድሞ ሊሆኑ የሚገባቸው ነገሮች ምንም የሆኑ አይደሉም። እነዚህም አሁን የምናያቸው ምልክቶች የምጣር መጀመሪያ ናቸው። እንግዲህ ተመልካቾቻችን የወንድማችን ካሳሁን ከደቡብ ኮሪያ የተናገረው ይህንን ይመስላል። ከሱ በተጨማሪ ደግሞ አንድ ደግሞ እንደዚሁ ጊዜያቸውን ሰጥተው ነው እነሱም ይህንን ብዙ ውይይት ተከታትለው ሀሳባቸውን ቀርተው የላኩልን። ስለዚህ ከአሜሪካ ደግሞ ወንድማችን አክሊሉ እንደዚሁ የላክልናለ የተወሰነውን ደግሞ እሱን አዳምጠን ወደ እኛ ውይይት እንገባለን። ወንድማችን አክሊሉ ከአሜሪካ ደግሞ የላከው እንግዲህ መጽሐፍ ቅዱሳችንን ስንመለከት ስለ ጎግ የሚናገረው ነገር አለ። ህዝቤ ተማምኖ እንደተቀመጠ አታውቅምን ይለዋል እግዚአብሔር። ይሄ ጦርነት መቼ ነው የሚካሄደው የሚለውን ሳይ ከአንድ ሺህ ዓመት በኋላ ሊመስለን ይችላል። መጽሐፍ ቅዱሳችንን አትኩረት ሰጥተን ካየ ነው የአሟሟታቸው ሁኔታ የሚገልጽልን ነገር አለ። ሰባት ወር ሬሳቸውን እንደመልቀም ጊዜ እንደፈጀና ለምድር አራዊት ግብዣ እንደሆኑ ይናገራል። በአሟሟታቸው ነው ማለት ነው። እነዚህን ሰዎች የትኛው ጦርነት ነው ይሄ ሕዝቅኤል ላይ ተጻፈው? እንዴት ነው የተማመኑት ስንል ወደ እግዚአብሔር የመጠጋት ነገር እንዳለ ግልጽ ባይሆንም አለ ማለት ነው። ስለዚህ ነው እግዚአብሔር ባለፉት እኮ ጊዜ በመጎብኘታቸውን ወራት አላውቅሽምና ብሎ አሳልፎ ነበር የሰጣቸው። አሁን ግን ጌታ በመጨረሻው ዘመን እስራኤልን ፕሮቴክት ያደርጋታል፣ ሙከራ ይደረግባታል። ለምሳሌ በ12 ላይ ታችሁ እንደሆነ አውሬው እኮ ውሃ አፈሰሰ ነው የሚለው። መጨረሻ ላይ ምድር እንደረዳቻትና ለሶስት ዓመት ተኩል እንደተሸሸገ ከዚያስ ከዘሯ የቀሩትን የኢየሱስ ምስክር ያላቸውን ሊዋጋ ሄደ ነው የሚለው። ከዘሯ ሲል ሌሎች አይሁዳውያኖች ማለት አይደለም፣ እኛ አይሁዳውያን አህዛብን ነው። ከዚያስ እታቸው ላይ 13 ስትመለከቱ ከነገድ በወገን በቋንቋ በህዝብ ሁሉ ላይ ስልጣን ተሰጠው፣ የሚገደል ቢኖር ይገደላል፣ የሚማረክ ቢኖር ይማረካል። እንደነዚህ ጥቅሶች ስናይ አውሬው ሲነሳም እግዚአብሔር ይከለክልላቸዋል፣ ሙከራ ያደርጋል። በመጨረሻውም ደግሞ ሶስት ዓመት ተኩሉን በምድር ላይ ያሉትን ቅዱሳኖች ከገደለ ወዲያ ወደ ኢየሩሳሌም ሲመጡ ተባብረው ለአንድ ሰዓት በሆነች ስልጣን በአርማጌዶን ይጠፋሉ። ስለዚህ የመጨረሻውን እይታውን እግዚአብሔር ሲገልጽ ጎግ ብሎ በጀኔሬሽን ስም የጠራቸው ሌሎች ዓለማትም በራእይ ላይ ስንል ተባባሪዎች እንዳሉ እንመለከት። ደግሞ ጦርነቱን ስንመለከተው መለኮታዊ ጦርነት ነው። እግዚአብሔር ብዙ ጊዜ በአሕዛብ መንግስታት ነበር አለ የሚቀጣው። እነሱን ለምሳሌ በሰባ ዓመተ ምህረት ሲበትናቸው የተጠቀመው ማን ነው? ኢታሊ ሮምን ነበር። አሁን ግን ይሄን ስንመለከት መለኮታዊ ጦር ነው። ስለዚህ ምን ማለት ነው? የእግዚአብሔር ጦርነት መሆኑን እናያለን። በአሟሟታቸው ብያቸዋለሁ፣ ዶምቢ እንዳን ሚስ እንዳናረግ አሳስታል። በአሟሟታቸው ለወፍራት ስለሆኑ አርማጌዶን ነው የሚጠቅሰው 38። ስለዚህ እንግዲህ እስራኤል ቀድሞ ጅማሬ ላይ ሊያጠፏት ይሞክራሉ፣ እግዚአብሔር ይከላከልላታል። ሸፈናት፣ ውሃ ፈሰሰ የሚለው ምድሮ አወጠቻቸው የሚለው ሚስጥራዊ አጻጻፍ ነው። ሺዝ ፕሮቴክትድ ባይ ጋድ፣ ደግሞ የሚነግስባት ከተማ ስለሆነችም። ሁለተኛ እነሱም ደግሞ ወደ እምነት እንደሚመጡ ነው ማምነው። ምክንያቱም ሙሉ ግልጽ ባይጻፍም እግዚአብሔር ዝም ብሎ በከንቱ አይከለክልላቸውም፣ አሳልፎ ሰጥቷቸዋል። አለ ቅጥርሽ፣ ጠላቶችሽ ቅጥርሽ እንትን ያፈርሱሻል ብሎ የተናገረው ለአንድ ሺ ዘጠኝ መቶ ምናምን ዓመት የተባረሩት ከሀገራቸው እኮ በጻድቁ ኢየሱስ ላይ ባረጎ ግፍ ነው። ስለዚህ በአጭሩ በመጨረሻው ዘመን እስራኤል ትከለላለች እላለሁ። እንደ መጽሐፍ ቅዱስ አባባል ሙከራ ይደረግባታል። ያው በመጨረሻም እንደገና ደግሞ በሺህ ዓመት መንግስት በኋላ ህዝቡ ነው የሚመጣው። ኦልሬዲ ለአንቲክራይስት ህይወታቸውን ስለሰጡ ሰይጣን ከሺህ ዓመት በኋላ ሲፈታ ወደዚህ ወደ ኢየሩሳሌም ሲመጡ እሳት ወርዶ ከሰማይ በላቸው ይላል መጽሐፍ ቅዱስ። ይሄ ነው ያለኝ አስተሳሰብ። ጌታ ይባርካቸው። እንግዲህ ተመልካቾቻችን ሁለቱ አስተያየት የሰጡት ይህንን ይመስላል። ከዚህ ውጪ እንግዲህ ያው ከዛሬ ከባለፈው ሳምንት ስለምንነሳ እንግዶች መጥተዋል። የሀብታሙና የአብነት ድምፅ ስለተሰማ መጀመሪያ ከዛሬ እንግዶች ልነሳና የባለፈውን የእነሱን ውይይት እናንተን ተከታትላችሁታል እና ከውይይቱ የተወሰነ ባጭር አስቀምጠን ወደ ዛሬ ውይይታችን እናልፋለን። ዶክተር አምሳሉ እንግዲህ በእድሜ ሊሄድ ነው።
እሺ እግዚአብሔርን እናመሰግናለን። እንግዲህ የውይይታችን ትልቁ ዓላማ የሚያዳምጠውና የሚሰማው ወይም የሚመለከተው ክፍል ከዚህ ውይይታችን ራሱን ለመጠበቅ የሚያስችል የሚያነቃ ደወል እንዲሆን ለሌሎችም ሰዎች ደግሞ የክርስቶስን መምጣት ለመመስከር የምስክርነትን ህይወት የሚያነቃቃ እንዲሆን ነው እንፈልገው። ስለዚህ ከሱ አንጻር በለፎ ሳምንት የተነሳውን የጎግና ማጎግ ሐሳቦች ሁላችንም እንደሰማነው በተለያየ አመለካከት የተገለጠ ነገር ነው ያለው። በተለይ ሁለት ነገሮች ነው ሰፋ ባለመልክ ሊነሱ የተሞከረው። የመጀመሪያው በሕዝቅኤል 38 39 ያለውን ሐሳብና ራይ ሃያ ላይ ያለውን ሐሳብ ሁለቱን ለማየት የተሞከረው። ስለዚህ ለማዳመጥም የሞከርነው ሐሳብ ስናጠቃልለው በዚህ ልዩነታቸው የሁለቱም ጦርነቶች ልዩነት በግልጽ የተቀመጠ ልዩነት አላቸው። በሕዝቅኤል 38 39 የተደረገው ጦርነት በስም ከራይ ሃያ ጋር ተመሳሳይ ነው። ያም ጎግ ነው፣ ጎግና ማጎግ ነው የሚለው። ሁለቱም በስም ተመሳሳይ ናቸው። ነገር ግን የተዋጉት እና የተወጉት ክፍሎች ከሁለቱ ይለያያሉ። ስለዚህ ከሱ አንጻር አንድ አምስት ነጥቦች በማነጻጸር ለማስቀመጥ እንሞክራለን። የመጀመሪያው ነገር ልዩነት የምናየው ሕዝቅኤል 38 39 ላይ የምንመለከተው ከሰሜን ይመጣል ብሎ አቅጣጫ ያሳያል በቀጥታ። በራይ 20 ላይ ያለው ጎግ ማጎግ ግን አሕዛብን በሙሉ አስተባብሮ ከሁሉም አራቱም አቅጣጫ የሚመጣ ጦርነት ነው የሚካሄደው። ሁለተኛው ደግሞ ልዩነቱ በሕዝቅኤል 38 39 ያለው ሰይጣን ብሎ የሚጠራው ሐሳብ የለም፣ ወይም የክርስቶስ ተቃዋሚ የሚለው ክፍል የለም። በቀጥታ ጎግ በአለቅነት ሌሎችን የማስተባበር ስራ ሰርቶ ጎግ የሚለውም ራሱን የቻለ የአለቅነት ስፍራ ያለው መሪ እንደሆነ ነው የሚያሳየውና እሱ አስተባብሮ ያመጣቸው ሰዎች ናቸው። እዚህ ጋር ግን በቀጥታ ከሺህ ዓመት በኋላ የሚፈታው ሰይጣን አስቷቸው የዓለምን ህዝብ ሁሉ ሰብስቦ የሚያመጣ ነው። ስለዚህ ይሄኛው ፓወሩ በቀጥታ የሰይጣን ፓወር የተፈታው የመጨረሻውን ስራ የሰራ ስለሆነ ሁለቱ ልዩነት አላቸው። በሶስተኛ ደረጃ በዚህ በሕዝቅኤል 38 ላይ የሞቱ ሰዎች 7 ወር ቀብር ተካሂዷል። መሳሪያዎቻቸውን በሙሉ እንኳን ለማገዱ ለማድረግ 7 ዓመት ተጠቅመውበታል ይላል። እዚህ ላይ ግን በቀጥታ ከሰማይ እሳት ከወረደ በኋላ የሚቀጥለው ነገር ነጭ ዙፋን ፍርድ ነው የሚቀጥለው እንጂ የቀባሪም የተቀባሪም ጉዳይ እዚህ የለም። ዓለም በሙሉና ፍጥረታት ይጠፋሉ በዛ ሰዓት። ሌላው በሕዝቅኤል 38 ላይ የምናየው እስራኤልን እግዚአብሔር ወደ ራሱ ለማምጣት ለመመለስ ስለፈለገ ቀደም ብሎ እንደተናገረው በዚህ ክፍል ላይ ጎትቶ ነው ያመጣው። ያንን ፓወር ጎትቶ አመጣ፣ እስራኤል ላይ ጦርነት እንዳካሄድ አደረገ። እስራኤልም ደግሞ ያንን ኃይል ተዋግቶ እግዚአብሔር ሲያሸንፍላት ወደ እግዚአብሔር ለመመለስ እድል አግኝታለች። በዚህ ላይ ስንመጣ ግን የአንድ ሺህ ዓመት እስራኤል ለእግዚአብሔር ሳብሚት አድርጋ ተገዝታ የኖረች ነች፣ አመፀኛ አይደለችም። ከዛም በላይ ደግሞ በክርስቶስ ያመነ ህዝብ ነው ያለው። ይህንን ህዝብ ነው ሊዋጋ የመጣው። ስለዚህ የተወጉት ክፍሎች ልዩነት አላቸው። አንድ ይሄ ነው። ሁለተኛው የመጨረሻው የምናየው ግን በዚህኛው በሕዝቅኤል 38 ላይ ጦርነት ተካሂደዋል፣ ሞት ተካሂደዋል። በዚህ ቦታ ግን ገና ከበባ ሲያደርግ ማንም ሳይሞት ሰራዊቱ መጥቶ ከበባ ባደረገበት ጊዜ ከሰማይ እሳት ወርዳ በላቻቸው ይላል። የሞቱት ሊዋጉ የመጡት እንጂ የተወጋ አካል የለም፣ ጦርነት አልተካሄደም። ስለዚህ ባጭሩ ምንድነው ሁለቱ ክፍሎች ልዩነታቸው ናቸው ነው የሚል። እሺ ወንድማችን ካሳሁን በቀጥታ መስመር ገብቷል። እንግዲህ የተከታተል ነው ውይይቱን የተከታተልክ ስለሆነ በመሀል የምጠየቅ ጥያቄ ካለ ገብተ መናገር ትችላለ። እኛ ውይይታችን እንቀጥላለን። ቀጥሎ እስቲ ወደ አጠራጠረ ሁላችን ምድል እንዲደርሰን ስለ ጎግ ስናወራ እንግዲህ ብዙ ጊዜ ሲነገር ምሰማው 38 እና 39 ላይ ብቻ ነው አርፈን የምናወራው። ና 38 እና 39
የህዝቅኤል የመጀመሪያዎቹ ምዕራፎች አይደሉም እና ለምንድን ነው 38 እና 39 ላይ በመጀመሪያ ደረጃ ስለ ጎግ እና ስለ ማጎግ የተወራው የሚለው ማየት የሚያስፈልግ ይመስለኛል። የሐሳቡን ፍሰት እስካላገኘን ድረስ ጎግ ማን ነው የሚለውን ነገር ግምት ነው ምን ገምተው ከግምት ውጪ ከግምት የዘለለ ሊሆን አይችልምና ያ መጀመሪያስ ባህን ውይይቱን ሰምተዋል ባለፈውና እሱን እንዴት ተገመግመዋል? እኔ ለየቅል ነው መታየት ያለበት ብዬ ነው ማስበው። ሁለቱ አውል ከሁን ከዶክተር ጋር አንድ አይነት ሐሳብ ነው ያላችሁ ማለት ነው። ምናልባት ሊሆን ይችላል በኋላ ደግሞ ልንለያይ እንችላለን። ምክንያቱም እኔ መጀመሪያ ህዝቅኤል ላይ ያለው ጎግ ምን እንደሆን ካላወቀን ራእይ ላይ ያለው ጎግ ደግሞ ምን እንደሆነ ግን በድምዳሜ አንተ ሁለቱ የተለያዩ ናቸው ብለ የራስህ ገና ኮንክሉዥን ላይ አልደረስኩኝም። ግን ለዛ ነው ምናልባት ተመሳሳይ ሊሆን ይችላል ወይም ሊለያይ ይችላል ያልኩት። ምክንያቱም የሐሳቡን ፍሰት መጀመሪያ ማየት ይኖርብናል። ዝም ብለህ የመጨረሻውን ነገርን ካልከኝ አንዱን ነገር ልነግርህ እችላለሁ። አዎ ማለት ወደ ውይይቶቹ እንገባለን። አሁን መነሻ ሐሳብ ስለሆነ ባለፈው እነሱ የተወያዩበት ነገር አለ ያንን እንዴት ተገመግመው ባለፈው ውይይት እንደዛ ከሆነ ምናልባት ሁለቱ ተመሳሳይ ሊሆኑ ይችላሉ። ስለዚህ ግን የዮሐንስንም የአስቄልንም ለየቅል ማየት አለብን መጀመሪያ ለየቅል ማየት አለብን የተለያዩ ናቸው የሚል ነው ዞሮ ዞሮ ልምዳለኝ። ሁለቱ የተለያዩ ናቸው ሁለቱ ተመሳሳይ ናቸው ይላሉ። ተመሳሳይ ናቸው አዎ ሊሆኑ ይችላሉ ነው ተመሳሳይ ሊሆኑ ይችላሉ። አዎ ኦኬ ኦኬ እንደዛ ዝም ብለህ እንትኑን ሐሳቡን ንገረኝ ስላልክ ማለት ነው። ኦኬ ግን በምን አይነት መንገድ ነው የተመሳሰሉት ወይም የተለያዩት የሚለውን ግን በሐሳብ ፍሰቱ ነው ማስረዳት ያለብኝ ብዬ ነው የማስበው። አሁን ደሱ ቢሆን የበለጠ ክሊር ያደርገዋል። ስኬልን ምናልባት መጀመሪያ ህዝቅኤልን ላስረዳ በኋላ ድል ከአገኘው ደግሞ የራይን ለማስረዳት ሞክራለሁ። ሶ ቅድም እንዳልኩት 38 እና 39 የህዝቅኤል የመጀመሪያዎቹ ምዕራፎች ካልሆኑ 38 ምናልባት ምዕራፍ አንድ ላይ መጥቶ ቢሆን እኮ ሚኒንጉ ይቀየር ነበር፣ ሌላ ሀሳብ ሊኖሩ ይችል ነበር። ግን የህዝቅኤል መጽሐፍ ሀሳብ እንዲሁ ዝም ብለን ስናየው ከምዕራፍ አንድ ጀምሮ ስለ ምርኮ ነው ሲናገራቸው የነበረው። ትማረካላችሁ መቅደሳችሁ ይፈርሳል እናንተም ትበተናላችሁ የሚል መልእክት ነገራቸው። ይህንን መልእክት ልክ ምዕራፍ 33 ላይ ሲደርስ የተናገረው ሲፈጸም እናያለን። እና የሚያፈርሳቸውም ከሰሜን አካባቢ የሚመጣ አንድ የጠላት ኃይል እንደሆን ይነግራቸዋል። እና ይሄ ከሰሜን አካባቢ የሚመጣው ጠላት በኤርሚያስም በሕዝቅኤልም የባቢሎን መንግስት ሆኖ እናገኘዋለን። እና ልክ 33 ላይ ሺፍት ሲያደርግ እንመለከታለን። ተበታተኑ፣ መቅደሳቸው ፈረሰ። ከዛ እስራኤል የሚባለው ህዝብ ይሄ የማንነት ጥያቄ ውስጥ ገባ። ምክንያቱም መቅደስ ከሌለን፣ ያወረሰን ምድር ከሌለን፣ ንጉስ ከሌለን እኛ ማንን ምንድነን ከዚህ በኋላ የእግዚአብሔር የቃል ኪዳን ህዝብ ነን ወይ የሚል ትልቅ ጥያቄ ኖሯቸው ወደዚህ ነብይ መጡ። ከምዕራፍ 33 በኋላ ነው የምናየው። ስለዚህ ነብዩ መጸለይ ነበረበት ወይም ወደ እግዚአብሔር መቅረብ ነበረበት። ከዚህ በኋላ ይህ ህዝብ ምንድን ነው ብሎ ጥያቄ መልስ መቀበል ነበረበት። ሶ ከምዕራፍ 34 በኋላ ያለው ደግሞ ስንመለከት ለእስራኤል የሆነ ጊዜ ስለሚመጣ ተሐድሶ ነው የሚናገረው። ስለዚህ በዚህ ተሐድሶ ውስጥ የሚታዩትን ነገሮች ስናያቸው የተወሰደባቸው መሬት ይመለሳል፣ የተማረኩት ሰዎች ይመለሳሉ፣ ከዛ በኋላ መቅደሱ ይሰራል፣ ከዛ በኋላ ዳዊት ይነግሳል የሚል ተስፋ ነው የሚሰጣቸው። እንግዲህ ይሄ መቼ ይሆናል የሚለውን ስንመለከት ምዕራፍ 38 ላይ ከመድረሳችን በፊት ስለ ምዕራፍ 36 እና 37 ላይ ስለ ህዝቡና ስለ መሬቱ መታደስ ይናገራል። ስለዚህ እስራኤላውያኖች እዚህ ክፍል ላይ በተነገረው አይነት መንገድ ታድሰዋል ወይ ብለን ምንጠይቅ በታሪካቸው ውስጥ የዚህን አይነት ታድሰው አያውቁም። ሞስት ኦፍ ዘ ታይም 37ን ስናወራው ስንሰብክበትም የደረቁ አጥንቶች በሸለቆ ውስጥ ተበታት ነው እንዲና እንዲያ ብለን እናገራል። እነዛ ትርጉሙ ዘው ላይ ተሰጥቷል። በተለይ 37 ቁጥር 11 ጀምሮ ስናይ ይህ የእስራኤል ቤት ነው ይላል። እኛ ለተለያዩ ነገሮች ብንጠቀምበትም ግን አክቹዋሊ ስለ እስራኤል የሚናገር ነው። ሶ እስራኤል ጎግ ማጎግ የሚባለው ሀሳብ ከመምጣቱ በፊት እስራኤል ከተበታተነበት ተሰብስቦ እንደ እግዚአብሔር ሕዝብ የሚቆምበት እና በመንፈስ ኃይል የሚታጠቅበት ወይም ደግሞ በመንፈስ ቅዱስ የሚሞላበት ይሆናል። ይሄ ብቻ ግን አይደለም። ምዕራፍ 37 ሊያበቃ ሲል ቁጥር 24 ጀምሮ ስናይ ባሪያዬ ዳዊት ንጉሥ ይሆናቸዋል ይላል። ስለዚህ ለሁሉም አንድ እረኛ ይሆናቸዋል፣ በፍርዴም ይሄዳሉ፣ ትእዛዜንም ይጠብቃሉ ያደርጓትማል ይልና
በመካከላቸው በተሐድሶ ዘመን ዳዊት የሚለው አንድ ንጉስ እንደሚነግስ ይናገራል ማለት ነው። ስለዚህ ወደ ኋላ ዞር ብለን ስንመለከት በእስራኤል ታሪክ ውስጥ ከተበታተኑ በኋላ ንጉስ ኖሯቸው ያቃል ወይ? በመንፈስ ቅዱስ ኃይል ተሞልተው እንደ እግዚአብሔር ህዝብ እንደገና ተመልሰው ቆሞ ያቃል ወይ ብለን ስንል ጥያቄው በቀላሉ የሚመለስ አይመስለኝም። ምክንያቱም አይተነው አናቅም እንደዚህ አይነት የተሐድሶ ወይም ደግሞ የትንቢት ሙላት በእስራኤል ህዝብ ውስጥ ሆኖ አያውቅም። በዚህ ምክንያት ልክ ይሄን ትንቢት እንደጨረሰ እስራኤል ተሐድሶ በመንፈስ ኃይል ተሞልቶ ወደ ምድሩ ተመልሶ ዳዊት የሚባለው ንጉስ በመካከላቸው ነክሶ ባለበት ዘመን እንደ ድሮ ዘመን መስሎት ጎግ የሚባል ይመጣባቸዋል ነው ሐሳቡ። ስለዚህ ይሄ ጎግ ከየት ነው የሚመጣው ሲባል የተጠቀሱ ሀገሮች እናንተም ተነጋግራችሁታል የተጠቀሱ ሀገሮች አሉና እነዚህ የተጠቀሱ ሀገሮች በዋናነት አውሮፓን የሚነኩ አይመስለኝም። የአውሮፓ ሀገራትን አይነኩም። ኖርዝ አፍሪካ ወደ በሰሜን አው ሰሜን አፍሪካና ምስራቅ አውሮፓ ላይ በጥቂቱ ምናልባት ቱርክን ኢራንንና ኢራቅን እና መካከለኛው ምስራቅን የሚጠቀልሉ ሀገሮች ናቸው በዛ ላይ ተደጋግሞ የሚነገሩትና እነዚህ ሀገሮች ስናያቸው ምናልባት እናንተ ካላችሁት ጋራ ባለፈው ሳምንት ምናልባት ከተመሳሰለ የሉተር ይሄንን መጽሐፍ ሲተረዳበትን ሐሳብ ለማየት ሞክሬ ነበርና በሉተር ዘመን የኦቶማን ኢምፓየር ያካለለው የነበረውን ግዛት በዚህ ላይ ሲያሳርፈውና የኦቶማን ኢምፓየር most probably የክርስቶስ ተቃዋሚ ወይም የጎግ ግዛት ነው የሚል ቲዮሎጂ ነበረው ሉተር። እንደዛ ከሆነ እንግዲህ ይሄ እዚህ ክፍል ላይ ስንመጣ ንጉሳቸው ባለበት ተዘልለው አርፈው ሰላም ሆኖ በተቀመጡበት ምርኳቸው ተመልሶ በመንፈስ ታድሰው የተቀመጡበት ዘመን ላይ የሚመጣ ከሆነ ይሄ ነገር የዛሬ ነገር አይደለም ማለት ነው። ምክንያቱም ቅድም እንደተባለው ራሻ የሚባለው ሀገር ጎግ ላይ ሆኖ የሚችልበት ምክንያት ምንድነው? ጎግ የሚያካልላቸውን ግዛቶች ራሻ ሲያካልል አናይም አሁን። ምክንያቱም ራሻን ብቻ ነው እየገዛ ያለው እና አሁን እንደምናየው ዩክሬንን ነው ኢንቬድ ያደረገው ገና ማለት ነው። ግን ይሄ እዚህ ላይ የተጠቀሰው ጎግ ግን ግዛቱ እስከ አፍሪካ ድረስ መካከለኛውን ምስራቅ የተወሰኑ ኢስት ላይ ያሉ የአፍሪካ ሀገራትን የሚያካልል ነው እና ኢራን እና ኢራቅን በተወሰነ የሚነካ ነው እና የራሻ ግዛት ይሄን አክል ሆኖ አናየው ማለት ነው። ጦርነት እሱ አይደለም ነው የሚለው እና እንግዲህ ያው ሞር በጣም ብዙ ጥያቄዎች እንደሀብታሙ ወደ እኔ ነው እየመጡ ያሉት። እሺ በጣም አመሰግናለሁ። እንግዲህ ከባለፈው የተንጠለጠለ ሐሳብ ራሽያ የምትገኘው ከእስራኤል በስተሰሜን ነው የሚለውን ሐሳብ በጣም ርቆ የሚገኝ ቦታ የሚለው የሶቪየት የቀድሞው ሶቪየት ህብረት ሁሉ እንደሚያካልል ይሄ በጣም ግልጽ ነው። የመጽሐፍ ቅዱስ ኮሜንታሪዎችም ይሄን ነው የሚናገሩ። ለምሳሌ ኤሊኮስ ኮሜንታሪ ፎር እንግሊሽ ሪደር፣ ቤንሰን ኮሜንታሪ፣ ጄሚሰን ፎሴ ብራውን ባይብል ኮሜንታሪ፣ ግልስ ኤክስፖዚሽን ኦፍ ዘ ኢንታየር ባይብል ከሚሉት ውስጥ ጠቅሼ ያወጣኋቸው ናቸው። እንደገና ቢብሊካል አርኪኦሎጂስት ዶክተር ክላይዴ ታሪካዊውን እና መልካምድራዊውን የዘር ሐረግ ምርመራ ስንመለከት ሮሽ ወይንም ራሻ እንደሆነች ሮሽ ራሻ እንደሆነች እንደመድማለን ብለዋል። እንግዲህ እኔ የምነግራችሁን ሰዎች ጥናታችሁን ሄዳችሁ ማየት ይችላላችሁ። እንደገና ኤንሽንት ግሪክ ሂስቶሪያን ሄሮዲተስ descendant of Meshek ብዙ ጊዜ Meshek ከካውካሽስ ጋር ከካውካስ አብራ ተጠቀሳለች። እሱ ደግሞ የራሻ ማውንቴንስ ናቸው። እሱንም ሄዶ ቼክ ማድረግ ይቻላል። ዊሊያም ኬሊ ሮሽ የሚለው ከማዕረግ ስም ይልቅ የዘር ስም ነው። የኋላ ኋላ ቀስ በቀስ ራሽ ከዚያም ራስ አሁን ደግሞ ራሻ የሚለውን ስም ያዘ ይላል። ዊሊያም ጀሰን one of the greatest Hebrew scholars ሮሽ የራሻ የቀድሞ ስም ስለመሆኑ ጥያቄ የለውም። ከመሸክና ከቱባል ጋር የተጠቀሰው ሮሽ በ10ኛው ክፍለ ዘመን በባዛንታይን ጽሑፎች የተገለጸ በታውረስ ተራራ በስተሰሜን ረሃ ወይንም ቮልጋ ወንዝ አጠገብ ይኖሩ የነበሩ ያሁኑ ራሻ ናቸው ወይላል። ጀርመን ስኮላር ዶክተር ኬል በታውረስ ይኖሩ የነበሩ ራስ ከሲቲያን ነገድ እንደነበሩ ግልጽ ነው ብሏል። እና ዘፍጥረት አሁን ብዙ ስኮላርስ አሉ እዚህ እንግዲህ ከጊዜ አንጻር ነው ምተዋቸው ያ ለዛ ነው። ዘፍጥረት 12 ላይ የተጠቀሰው ማጎግ የሲቲያንስ አባት ነው ይላሉ ብዙ ስኮላርስ። ይሄ የሚስማሙበት ነው። ሲቲያንስ ደግሞ ህዝቅኤል 38 ላይ የተጠቀሱት
የተጠቀሱት የነሱ አባት ነው ያሁን ጎግ ማጎግ ማለት ነው። ሲቲያንስ ደግሞ የሰፈሩባቸው ቦታዎች እንደ ካዛክስታን፣ ኡዝቤኪስታን፣ ቱርክሜኒስታን እነኚህ ስታን አገሮች ዩክሬንና ካውካሽስ ናቸው። ስለዚህ ኦልድ ሶቪየትን የሚያጠቃልል ነው ይሄ ብለው ይናገራሉ። ከዚህም አንጻር ስንመለከት አሁን ባይብል ስኮላርስ የሚሉትንም እንደገና ደግሞ አሁን ያለው ነባራዊ ሁኔታ ስንመለከት ዓለምን ኢንቬድ ለማድረግ አቅም ያላቸው እነ ሶሪያ፣ እነ ግብጽ፣ እነ ሊቢያ፣ እነ ቱርክ አይደሉም። አሁን ካለው ሁኔታ ጋር ስንመለከት ማለት ነው ሁድ ከብዙ በጥቂቱ የዘረዘርኩት ነው። እና ቀድም የመጡ ጥያቄዎች አሉ። እነሱንም ያው ዳሰስ አርጌ ስመለከት ምንድነው ዋና ጥያቄ ወደ አንተ የሚያመራው ምንድነው? እሺ ይሄ ጦርነት ይሄ አሁን ያለው ጦርነት እዛ ላይ የተከሰተው ጦርነት አሁን ለቦታዎቹ ላይ ክርክር ብዙ ማልተነሳም የትኛውን ቦታ ሊሆን ይችላል። ግን ይሄ ኡነታ እዛ የሆነው ነገር አሁን ከሆነው ከራሻ ጋር ይገናኛል የሚል እምነት ነው ያለህና አሁን የሚሆነው ደግሞ ይሄ ገና ብዙ ያልተፈጸሙ ትንቢቶች ያሉ ገና ብዙ ነገሮች ያሉ መጣለ ወደ እሱ መጣለ። አሁን ቀደም ወደ አጀንዳ ተጠቀሰው ማቴዎስ 24 ላይ ብቻ ነው ጦርነት ከሱ ጋር የተጠቀሱ ነገሮች እኮ አብዛኛው ሆነዋል። ክርስቶስ ነኝ ብለው በስም ይመጣሉ የተባሉት በያገሩ ሁሉ ተጠቅሰል ይችላሉ። አሁን እዚህ ጋር ጽፌያቸዋለሁ። ክርስቶስ ነኝ ብለው የተነሱ በጣም ብዙ ሰዎች አሉ። ጦርነት ነው፣ ረሃብ ነው፣ ብዙ ነገር ሆኗል። ስለዚህ ገና አንዱ ነገር ብቻ ነው ብለን ልንናገር አንችልም። እና ያንደኛ ተሰሎንቄ ሁለቱንም ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት ወደ እርሱ ለመሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ በአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም ይላል። ይሄ የተባለበት ዘመን የዛሬ 1970 ምናምን ዓመተ ምህረት አካባቢ እኮ ነው ይሄ። ያኔ ደነግጡ ነበር። ምክንያቱም እነ ጳውሎስ ራሱ በተናገሯቸው መልእክት እነሱ በነገሯቸው ያኔ በመጣው በቃልም በመንፈስም በመልእክትም በመጣው ያኔ መደናገጥ ውስጥ ገብተው ነበረ። ስለዚህ ቆይ ልጨርስ። ስለዚህ ያንን ብሎ ነው ያኔ ጻፈላቸው። ከዛ በኋላ እኮ ብዙ ነገር ሆነ እኮ 1900 ምናምን ዓመት ነው የረፈደብን። ከዛ በኋላ ብዙ ነገር ስለሆነ አሁን ምን እንዘናጋበታል? ጌታ ኢየሱስ ክርስቶስ በቶሎ መጣለሁ ብሏል ነው። ለምሳሌ አሁን ይሄን ተናገረው ጴጥሮስ ደግሞ ምን ብሎ ነው የሚናገረው? ይዘገያል የሚሉ ዘባጆች አሉ። ይዘገያል ይላሉ የሚናገሩ ዘባጆች አሉ። እሱ ግን አይዘገይም። እንዳውም የታገሰው እንዳውም ሁሉ ወደ ንስሐ እንዲደርሱና ሁሉ እንዲድኑ ነው ብሎ ይናገራልና አሁን ስንመለከት አሁን ያለው ነገር ልንነቃበት ቤተክርስቲያን ልትነቃበት ሰዎች ሊዘጋጁበት የሚገባ ነው ብዬ ነው ማምነው። ለምን ጊዜም ስለሌለን እሱ ያለው ምንድነው? ለምሳሌ አሁን አንተ ስትናገር ይሄኛው ጦርነት የራሻው ጦርነት ወደ ወግማንጉ ጦርነት ይወስደናል፣ ይሄ ደግሞ ወደ አርማጌዶን ያቀብላል፣ ስለዚህ ወደዛ ይሄዳል ነው እሱ ደግሞ የሚናገረው። ምናልባት ካሳሁን እየሰማህን ነው? እኔ እንግዲህ ምናልባት ከመጀመሪያው ከተነሳው ሀሳብ አንጻር ትኩረት ያደረግነው አሁን የዓለም መጨረሻ ነው በሚለው ጉዳይ ላይ ሆኖ ሳለ አሁንም ራሻ ናት ጎግ ራሻ ነው አይደለም ፓርላማ አሁን የሚጠቅሙ ዋናው ቁም ነገር የዓለም መጨረሻ መድረሱን እና እንደገና ደግሞ ክርስቲያኖች ያለውን ዘመን በንቃት ማወቅና የት ዘመን ላይ እንዳሉ ማወቅ ነው ቁም ነገሩ እሱ ይመስለኛል። አሁን በስተሰሜን በስተምስራቅ ብለን ቦታዎችን ብንዘረዝር ብንጠቅስ እንደ ፖለቲካ እና እንደ ተለያዩ ሁኔታዎች ጂኦግራፊያዊ አቀማመጣቸው ሊለያይ ይችላል። ሁለኛ ምንም አይጠቅመን ያኩም ብርምር ባለፈው ጎግ ማጎግ ራሻ ከሚለው ተነስተን ስለመጣን ነው ክርክርና ንግግር የጀመርንበት እሱ ስለሆነ ነው ዋናው። ኦኬ እሱ ቢሆን አሁን ባለው ሁኔታ ላይ ጎግ ማጎግ እና የመጨረሻው ዘመን ምልክት አሁን ባለው ያለው ሁኔታ የሚያመለክተው ከዛ የተለየ አይመስለኝም። ምክንያቱም የመጨረሻው ዘመን ምልክቶች በቅደም ተከተል ተቀምጠው ምክንያቱም አሁን ለምሳሌ ራሻ ዩክሬንን ወራለች ከተባለ ዩክሬንን መውረሯ ፋትሳተሮ ምንድን ነው? ከዛ በተረፈ ቤተክርስቲያን ለቤተክርስቲያን ተዘጋጀ የሚገባት ነገር ምን አለ? ምንድን ነው የሚያመለክ? ሐሰተኛው ክርስቶስ መች መጣ? ሐሰተኛውን ነቢይ በቅጡ አወቀ? ይሄ ሁሉ ሁኔታ ባልተደረገበት ሁኔታ ላይ ወደ መጨረሻ ጥግ ወስደን ማስቀመጣችን መሀል ላይ ያሉትን ሁኔታዎች መዘንጋት ስለሚሆን በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1-4 ያለውን በደንብ አድርገን ብናየው ማንም እንዳያስባችሁ
እሺ አሁን ለጠየቁት ጥያቄ መልስ እንሰጣለን። እንግዲህ ትንሽ ረፍት ማድረግ ስላለብን ረፍት ወጠን ስንመጣ ምናልባት ድምጹ ያልተሰማ ባሰራምነ ስላለ እሱም ንግግሩን አዎ ተመልካቾቻችን የተከታተላችሁ ትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ነጻ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። የዝግጅታችን አጋማሽ ላይ ደርሰናል። ረፍት አድርገን እንመለሳለን። የትም እንዳትሄዱ ባላችሁበት ቆዩ።